ለፕሬዝዳንት ኢሳያስ አፈወርቂ የደረሰው የማንቂያ ደወል ዶክተር ደብረፂዮን ገብረ ሚካኤል የተናዘዙት ሀቅና ኤርትራን የሞጋት እቅዳቸው ሰላም ሰላም ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ ይህ የሸገር ታይምስ ልዩ የመረጃ ትንታኔያችን ነው በዛሬው ዕለተ ማክሰኞ መስከረም 4 ቀን 2013 ዓ.ም ልዩ የመረጃ ትንታኔያችን የምንቃኝ ጉዳይ ዶክተር ደብረፂዮን ገብረ ሚካኤል ከሰሞኑ በሰጡት መግለጫ ኤርትራን እወራለሁ የሚል የተለመደ እብሪት የተሞላበትን ንግግር ማድረጋቸውን ተከትሎ ከወደ አስመራ በኩል እየተሰጣቸው ስለሚገኘው ምላሽ በተመለከተ የወፍ በረር ቅኝት የምናደርግበት ይሆናል። እንድታደምጡን የዘወትር አክብሮታዊ ግብዣችን ነው። በያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች አሁንም ላይክ ሼር አድርጉ። ሸገር ታይምስንም ሰብስክራይብ ያደረጋችሁ ቀዳሚ የመረጃ ምንጫችሁ አድርጉን ብለናል። ወደ ጉዳያችን ስናመራ የእብሪተኛው ቡድን ስብስብ አሁንም በራሱ ጊዜ ወጥ እየረገጠ ጥላት የሚለውን አካል ማጠናከሩን ቀጥሎበታል። ከዚህ ቀደም አፈቀላጥያቸው ጌታቸው ረዳ ኢትዮጵያ ለማፍረስ ሲኦል ድረስም ቢሆን መሄድ ካለብን እንሄዳለን፣ አማራ ላይ ሂሳብና ወረርዳለን የሚሉትን ቁልፍ ንግግሮች እንደ ዘበት በአደባባይ ከተናገረ በኋላ ኢትዮጵያን ወጣቶች በሚፈልገው መጠን ባይሆንም እንኳን በነቂስ ወጥተው የፈረሰ ሀገር ውስጥ ከመኖር በጀግንነት ታግለን ሀገርና ህዝብን ነጻ እናውጣለን ብለው እንዲሰለፉ አድርጓቸዋል። አማራ ላይ ሂሳብና ወረርዳለን የሚለው ንግግር ደግሞ ምንም እንኳን ከ50 ሚሊዮን የሚበልጠውን የአማራን ህዝብ በሚገባ አባን ነው ቀፈው እንደተነካበት ንብ ወደ ትግል እንዲተም ባያደርገውም የጎንደርና የጎጃም ወጣቶች በከፊል ደግሞ የወሎ ህዝብ በቁጣ እንዲነሳ አድርጎታል። በተለይም ቆለኞቹ የወሎ ገበሬዎች ከነዚህ የአቶ ጌታቸው ረዳ ንግግሮች ጀርባ የተከተለው ውጤት የትግራይ ወጣት ወረራ እንዲፈጽም ወደ ተላከባቸው ተራሮችና በረሃዎች ተቀብሮ እንዲቀር ህዝቡ ትውልድ አልባ ሆኖ ቀረ እንዲያስብለውም ምክንያት ሆነዋል። ከዚህ ውጭ ደግሞ የህወሓት ሊቀመንበር ዶክተር ደብረፂዮን ገብረ ሚካኤል ከሰሞኑ በሰጡት መግለጫቸው ኤርትራን እንወጋለን የሚል እንድምታ ያለው ንግግር ማሰማታቸውን ተከትሎ የአስመራው ኃይል ጉዳዩን በጥፍር ቆሞ እንዲከታተሉ ምክንያት ሆነዋል። ከዚህ ቀደም ወደ አስመራ ያላንዳች ስጋት ምልክት ከሀገር መከላከያ ሰራዊት የሰሜን እዝ የዘረፉትን ሚሳኤልና ሮኬቶች ደጋግመው ወደ አስመራ በመተኮስ ትንኮሳ የፈጸሙት ህወሓቶች ድንበር ጠባቂ የኢትዮጵያ ሀገር መከላከያ ሰራዊት ቦታውን ለቆ ፊቱን አዝሮ የህወሓቶችን መዋጋት ሲጀምር ስጋት አለብን የሚሉት የኤርትራ ወታደር አባላት ደግሞ ወደ ትግራይ ክልል ገብተው ህወሓትን ዋጋ እንዳስከፍሉት ምክንያት ሆኖ ነበር። አሁንም ቢሆን የኤርትራን ጦር እጅጉን የሚፈሩት ህወሓቶች በአፋርና አማራ ክልል ወረራ በፈጸሙባቸው ስፍራዎች የደረሰባቸው ኪሳራ ሳያሳስባቸው ጭራሽ ኤርትራን እንወራለን የሚል ንግግር ማሰማታቸው የኤርትራ ጦር እንዲጠናከርና ዝግጅቱንም ይበለጠ እንዲያፋጥነው እየረዳው ይገኛል ነው የተባለው። ወትሮን ቢሆን በሳዋ ወታደራዊ ማሰልጠኛ በየአመቱ የኤርትራ ወጣቶች ወታደራዊ ስልጠናዎችን የሚወስዱና ሀገራቸውን ለመጠበቅ ሁሌም አደራ ለመቀበል ዝግጁ መሆናቸው ቢታወቅም ከሰሞኑ ደግሞ የፕሬዝዳንት ኢሳያስ አፈወርቂ መንግስት ጦሩን እያዘጋጀ ወጣቶች ከወትሮ በተለየ መልኩ በተጠንቀቅ እንደቆሙ ነው የተሰማው። የኤርትራን ፕሬስ መረጃ እንደሚያሳየውም ዶክተር ደብረፂዮን ገብረ ሚካኤል የተናገሩት ኤርትራን እወራለሁ የሚለው ንግግር የሀገሪቱን ጦር በተጠንቀቅ ከማቆም በዘለለ የሀገሪቱ ብሔራዊ ውትድርና አገልግሎት ላይ ጥያቄ ሲያነሱ የነበሩ ወጣቶችንም ጭምር እያባነናቸው እንደሚገኝ ነው የተሰማው። የኤርትራ ወጣቶች የበለጠ እንዲዘጋጁ በፕሬዝዳንት ኢሳያስ አፈወርቂ ያላቸውን ጥያቄ ወደ ጎን በማለት ሀገራቸውን ለማስከበር ዝግጁ እንዲሆኑ እንዳደረጋቸው ነው መረጃ የሚያሳየው። ህወሓት በአፋር ክልል በኩል በተደጋጋሚ ሞክሮ ያልተሳካለትን የወረራ ጥረት ያለመቀጠሉና በይፋ ተሸንፎ መውጣቱ ከታወጀ በኋላም ዋነኛ ስጋቱ ትግራይን መጠበቅ የሚችልበት አቅም እንዳይሟጠጥብኝ፣ እንደዚሁም በሰቆጣና በወሎ በድጋሚ ለማስፈር ያቀድኩትን ጦር እንዳላሳሳ በሚል የስጋት መነሻዎች እንደሆነም ነው ለማወቅ የተቻለው። ለዚህ ደግሞ የኢትዮጵያ ሀገር መከላከያ ሰራዊት ከሰሞኑ ይፋ ያደረገውት ወታደራዊ መረጃ ለዚህ ሁነኛ ምስክር ነው። ህወሓት በተለያየ አጋጣሚ በተለያየ ግንባሮች ከፍተኛ የሆነ የሰው ኃይል ገብረዋል። ለዚህ ደግሞ የሰው ኃይል ንጥፈት ገጥሞታል። ይህን ተከትሎ በትግራይ ክልል በድጋሚ ሚሊሻ ለመመልመል ህዝቡን እያስጨነቀ ስለመሆኑ ነው የተሰማው። የትግራይ ተወላጆችም ከወደ መቀለ እያሰራጩት የሚገኘው መረጃ እንደሚያሳይ ከሆነ በአማራና አፋር ክልሎች በኩል አስርጎ ያስገባቸው በርካታ ወጣቶች መቀጠፋቸውን ተከትሎ ከዚህ ቅጽፈት የዳኑ ወጣቶች እንደዚሁም እድሜያቸው ያልደረሰ ህጻናት ወደ ትግራይ ተመልሰው እንዳይገቡና የደረሰባቸውን ስቆቃ ለአብሮ አደጎቻቸው እንዳያጋሩ ስለመከልከሉ እየተሰማ ነው። ከዚህ ባለፈም ህወሓቶች በድጋሚ ሰራዊት እንበለምላለን በሚል በግዳጅ ወጣቶችን እንደዚሁም ህጻናትን ማፈሳቸውን ተከትሎ መቀለን ጨምሮ የተለያዩ የትግራይ ክልል ከተሞች ጭር እንዳሉ የተወረሩ ከተማዎች እንደመሰሉ ወጣቶች በመንገዶች ላይ በመዝናኛ ስፍራዎችም ላይ የማይታዩበት አጋጣሚ እንደተፈጠረም ነው እየተሰማ የሚገኘው። ዓለም አቀፍ ማህበረሰቡ የኤርትራ ጦር ትግራይ ክልል ለቆ እንደወጣ ከተደረገ በኋላ የኤርትራ ጦር በአልጀርስ ስምምነት መሰረት የተፈረደለትን የባድመና እንደዚሁም በኢሮብ አካባቢ ጥቂት ወረዳዎችን ተቆጣጥሮ እንደሚገኝ እየተናገረ
እየተነገረ ይገኛል። ከዚህ ውጪ ግን የኤርትራ ጦር ሰራዊት ምናልባትም ህዋት በሁመራ በኩል ወደ ሱዳንና ወደ ግብጽ ለመውጣት ሙከራ ያደርጋል በሚል ስጋት አድጎሻ አካባቢ ከከባበር መሳሪያዎች ጋር ተሰልፎ እንደሚገኝ መረጃዎች ከመውጣታቸው ባለፈ ህዋቶች የኤርትራ ጦር ይነሳብናል በሚል ስጋት ሊፈጥር የሚችል እንቅስቃሴ እንዳለ እየተነገረ ይገኛል። ነገር ግን ዶክተር ደብረፂዮን ገብረ ሚካኤል ኤርትራን ወራለ የሚለው የሰሞኑ መግለጫ ንግግራቸው በበርካታ ዘንድ በድጋሚ ጦርነቱን ቀጠና ለማድረግ አስበው የሰጡት መግለጫ ሳይሆን እንደማይቀር ትርጉም እየተሰጠ ይገኛል። ከዚህ ውጪ ግን ህዋት በ6ና 7 እጥፍ የኢትዮጵያ ሀገር መከላከያ ሰራዊት ተጠናክረው የማጥቃት ርምጃውን አቀጣጥሎ በሚጀምርበት መባቻ ላይ ሆኖ በአራት ክፍል ያደራጀውን የወጣቶች ሰራዊት በተለያዩ ግንባሮች በሰው ማህበል አስገብቶ ከገበረ በኋላ ኤርትራን ወራለው የሚለውን ግግራቸው ምናልባትም እንደ ወትሮ ሁሉ ዓለም አቀፍ ማህበረሰቡ ትኩረት እንዲሰጣቸው ከዚህ ባለፈም ጦርነቱን ቀጠና ያድርገው የእጅ አዙር ጦርነቶችን በኢትዮጵያ ለማስጀመር አስበው ሳይሆን እንደማይቀር ነው እየተነገረ የሚገኘው። የኤርትራን ፕሬስ መረጃ እንደሚያሳየውም ህዋት በአፋር ክልል ተሸንፎ ሰራዊቱን ከመውጣቱ በዘለለ የኤርትራ ጦር ያሰጋኛል በሚል ኃይሉን ለማስተባበር እንደገናም ወጣቶችን ለማሰልጠን አቅዶ ሳይሆን እንደማይቀር ምልክት የሚሆን ፍንጭ በማብራት ስስር ገጹ ላይ ማስፈሩን ተመልክተናል። ወደ ሸገር ታይምስ ቤተሰቦች ለለቱ ልናስደምጣችሁ ወደድ ነው የመረጃ ተንታኛችን የሰማችሁትን ይመስላል። ስለደመጣችሁና መሰገነን በእያላችሁበት ሰናይ ጊዜ ሆነላችሁ። የሸገር ታይምስን ዜናዎች ተንታኞች እንደዚሁም የመረጃ ጥንቅሮች አሁንም ላይክ ሼር አድርጉ፣ ሸገር ታይምስንም ሰብስክራይብ አድርጉ። በድጋሚ አብሮነታችሁ አይለኝ ብለናል። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።